የኦሞ ማሽኑን እንፈልገው በሲንግል ፌዝ ካሉ በሲንግል ፌዝ እናደርግላችኋለን በስሪ ፌዝ ካሉ ደግሞ በስሪ ፌዝ እናደርግላችኋለን ናሆም የሚባል ሳሙና ከሆነ የፈተፈለገው ህትመቱንም ምኑንም በእኛ በኩል እንዲያልቅላችሁ እናደርጋለን ይሄም ከ40 እስከ 50 ኪሎ ግራም የሚቀላቅልልን ማሽን ነው እዚህ ውስጥ የምትመለከተው ደግሞ ይሄ ኦሞ እሱን ኦሞ ያው እዚህ ሙሃም ስላለ ማየትም መሞከርም እንችላለን በመታየው መልኩ ነው የከለርና የሽታ ከተለመደው የኦሞ ከሚባለው ጠረን ወጣ ያለ እንዲሆን እንፈልጋለን ከለሩም ደግሞ ለየት እንዲል እንፈልጋለን የሚሉ ደንበኞቻችንም እሱንም ማድረግ ይቻላል ማለት ነው በሚክሰሩ ማሽን ጋር ይሄኛው ማሽን አንድ ላይ እንዲሆን እንፈልጋለን ቦታ የለንም እንዛች ቦታ ላይ ይሄን ሁለት ማሽን እንዴት አድርጌ አስቀምጬ እኔ ምን ቦታ ላይ እንቀሳቀሳለሁ ጥሬ ቀይን ምን ቦታ ላይ አስቀምጣለሁ ቦታ ያንሰኛል የሚሉ ጥያቄዎች ሁለቱ አንድ ላይ የሚሆኑበትን እንዲሁም ሌሎች ሜትዶችን ሁኔታዎችን እናመቻችላችኋለን ማለት ነው ይሄ የምትመለከተው ማሽን ኦሞ ብቻ አይደለም የሚያሽገው ሌሎች የባልትና ምርቶችም ይሁን ሌሎች በተለይ የተለያዩ ነገሮች ያሽጋል ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችሁ አልፈጣሪ መስገንኛ በጣም ሰላም ነን ገበያ ሚዲያ እንደሚታወቀው የተለያዩ የቢዝነስ አማራጮችን የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል ዛሬ ደግሞ በጥያቄያችሁ መሰረት ከዚህ ቀደም በሰራነው የደረቅ ሳሙና ማምረቻ ማሽን ላይ የኦሞ ማምረት ቢዝነስ ውስጥ መሰማራት እንፈልጋለን ይሄንንስ ማሽን እንዴት እናገኝ ብላችሁ ለጠየቃችሁን ምላሽ ይዘንላችሁ መተናል አሁን ከኋላ የምታዩት ማሽን ይሄ የኦሞ መስሪያ ማሽን ነው ይሄንን ማሽን በምን አይነት ሁኔታ ለታገኙ እንደምትችሉ ሙሉ መረጃውን ከዚህ ቀደም መተን የሰራንበት የአንቴና ማኒፋክቸሪንግ ድርጅት ውስጥ ነው ያለነው እዚህ ቤት ውስጥ ይሄ የኦሞ መስሪያ ማሽን እንዴት ነው የሚለውን ሙሉ መረጃ ከባለሙያው ጋር በሚኖረን ቆይታ ወደ እናንተ የምናደርስ ይሆናል ይሄንን ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና ካሜራማናችን ኤልያስ ታዬና በቴክኒኩ ናውል ጎበና አብሮን ይቆያል እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ለቤታችን አዲስ የሆናችሁ ላይክ ሼር ሰብስክራይብ በማድረግ እውነተኛ መረጃን ከቦታው ሆኖ የሚያቀርብላችሁን የገበያ ሚዲያ ቤተሰብ እንድትሆኑ ከወዲሁ ጋብዛለን ይመስከሬ እንዴት ነህ ሰላም ነህ እንዴት ነህ እንኳን በድጋሚ በሰላም መጣህ ይያለሁ እንኳን በደህና ቆያችሁን እንግዲህ ግራብዝተናል ለግራ ያበዛንበት ምክንያት የፈለግናቸው ማሽነሪዎች እናንተ ጋር ያገኘን ስለሆነ ነው እስኪ ዛሬ ደግሞ ስለምን እናውራ ዛሬ የምንመለከተው ደግሞ አሁን በእነዚህ በቅርብ ጊዜያቶች ውስጥ ሰዎች እያነሷቸው ያሉ ካሉ ማሽኖች መካከል አንደኛው ማሽን ነው የኦሞ ማምረቻ ማሽን ነው ኦኬ የኦሞ ማምረቻ ማሽን አንደኛ ጥያቄ ላይ የተነሱ ያሉት አሁን የሳሙና እናንተ ጋር የሚነገርናችሁ ባለፈውም ጊዜ አብረን ያየናችሁ የሳሙና ማሽኖች አሉ አይደል ከሳሙና ማሽኖች ጋር አብሮ በተጓዳኝ የሚሄድ ስለሆነ ጎን ለጎን የሚሄድ ስለሆነ ኦሞ ማምረት ፈለግን እና የሱን ሁኔታ ምናምን የሚሉ ጥያቄዎችን እኛም ጋር እየመጡ ይጠይቁ ነበርና እንደነገርኳችሁ የራሳችን ዲዛይነሮችም ስላሉ በእነሱ በኩል ሰርተናል ያው እንደምትመለከተው መልኩ ነው የተሰራው የምትመለከተው የኦሞ ማሽን ሚክሰር የሚባለው ወይም መቀላቀያው ማሽን ነው ልክ ይሄ ማሽን ራሱ ተሰርቶ ሲያልቅ ደንበኛችን ራሱ የሰራበት የተለማመደበት ባይሆን እንደነገርኩ መጀመሪያኛ ማሽን ከተሰራ በኋላ የራሳ ደንበኞቻችን በራሳቸው ማሽን በሚወስዱት ወደ ቤታቸው ይዘውት በሚሄዱት ማሽን ስልጠና እንሰጣቸዋለን በሌሎች ማሽኖች ደግሞ ኦፕሬት እንዴት ማድረግ እንደሚችሉ ይሄ የሜንቴን እንዴት ማድረግ እንደሚችሉ ስልጠና እንሰጣቸዋለን እና ይሄ ደንበኛችን ራሱ ኦሞ የሰራበት ማሽን ነው እንደምትመለከተው ስቴንለስ ስቲል ነው አንደኛ ከሀገር ደረጃም በግዴታም ስለሆነ በኦሞ የሚሰራው በስቴንለስ ስቲል ስለሆነ ይሄን በስቴንለስ ስቲል ሰርተናል ይሄ በምትመለከተው ልክ እንደዛ ይደረግ የጠጠር ሳሙናው ላይ ሚክሰሩን እንደነገርኩላ ይሄም ከ40 እስከ 50 ኪሎ ግራም የሚቀላቅልልን ማሽን ነው እና ግን ያው ይሄኛው የደንበኛችን ፍላጎት ስለሆነ ካለው ወርኪንግ ስፔስ ከሚሰራበት የመስሪያ ቦታ አንጻር ነው ይሄንን 40 እና 50 ኪሎ እንዲቀላቀል ያደረግነው ነገር ግን ደንበኛችን ከዛ ኪሎ በላይ የሚፈልግ ከሆነ ያም ፖሲብል ይቻላል በማንኛውም ኪሎ ማድረግ እንችላለን ማለት ነው እንደምትመለከተው ይሄ መቀላቀያው ነው እዚህ ውስጥ የምትመለከተው ደግሞ ይሄ ኦሞ ነው ኦሞ ነው የመከለርና የሽታ ከሆነ ደግሞ ያው ኤክስተርናል እዚህ ጋር ሲቀላቀል አብሮ የሚጨመር ነገር ነው ማለት አሁን ሽታ ጠረኑ እንደዚህ አይነት ጠረን እንዲኖር እንፈልጋለን ከተለመደው የኦሞ ከሚባለው ጠረን ወጣ ያለ እንዲሆን እንፈልጋለን ከለሩም ደግሞ ለየት እንዲል እንፈልጋለን የሚሉ ደንበኞቻችንም እሱንም ማድረግ ይቻላል ማለት ነው ف
እስኪ ወንድማችን እዚህ ጋር ስለዚህ ስለመቀላቀያው ማሽን ያወራህን ነገራት አሉ። በተለይ ከእቃው አንጻር ማለት ነውና ይሄ እቃ ስቴንለስ ስቲል ነው ብለናል እና ስቴንለስ ስቲል ማድረጉ ከሌላው ብረት አንጻር ልዩነትን ይፈጥራው ከምን አንጻር ነው? ስቴንለስ ስቲል መሆኑ ጥቅሙ ምንድነው? አንደኛ ያው ዋነኛው ሜን ታርጌቱ ዝገት እንዳያበላሽው ዝገት እንዳያስቸግረው በሚል ነው። በቀጣይነት ደግሞ ያው በሀገር አቀፍ ደረጃ መዳሪትና ሌሎች ቁጥጥር ባለስልጣኖች ስላሉ እነሱ ያወጡት ስታንዳርድ አለ። በእንደዚህ አይነት ስታንዳርድ መሰረት መሰራት አለበት። ያለበዛ ደግሞ ለማህበረሰባችን የጤና ጥንቅ ሊሆን ይችላል ከሚል አኳያ እነሱ ያወጡት ስታንዳርድ ስላለ ያን ስታንዳርድ መከተል ስላለብን አንድ ለሁለተኛ ለዛ አድርገናል። ሶስተኛ ደግሞ ከከለር አኳያ ነው የምትመለከተው ነጭ ነው። ያው ለኦሞ መቼ ስለ ማህበረሰባችን አይነገርምና ኦሞን ነጭ ስለሆነ ከለር ላይም ለውጥ እንዳያመጣ ከአንድ አይነት ወጥ የሆነ ከለር እንዲኖረው ለዛም በሚል ስቴንለስ ስቲል እንጠቀማለን ማለት ነው። ሌላ ስለ እቃው ይሄንን ስቴንለስ መሆኑን ከዚህ አንጻር ካወራን እንግዲህ እዚህ ማሽን ላይ የምናገኘው ሌላኛው ጉዳይ ሞተር ነው። ይሄ ሞተርስ ይሄንን ማሽን ከማንቀሳቀስ አንጻር ምን ያህል አቅም አለው? ከዛም ደግሞ መስመሩስ ሲንግል ነው ስሪ ፌዝ የምንለው ነገር እስኪ ንገረን። እኛ ጋር ያሉ ማሽኖች በነገራችን ላይ ሁሉም በሁለቱም ነው የምንጠቀምባቸው ማለትም በሲንግል ፌዝም በስሪ ፌዝ እንደ ደንበኞቻችን ይወሰናል። የኦሞ ማሽኑን የምንፈልገው በሲንግል ፌዝ ካሉ በሲንግል ፌዝ እናደርግላቸዋለን፣ በስሪ ፌዝ ካሉ ደግሞ በስሪ ፌዝ እናደርግላቸዋለን። ይሄኛው የማሽከርከርና የእንትና አቅሙን ምትለኝ ከሆነ ደግሞ ሜካኒካል ኢንጂነሮችና ስትራክቸራል እነዚህ ዲዛይን የሚያወጡ ኢንጂነሮች ስላሉ በእነሱ ቴስት ተደርጎ ተሞክሮበት ከዛም በኋላ ነው ለደንበኞቻችን ኢቭን ለማሳየት እንኳን ምን ቀርበው ማለት ነው። ያለበዛ በሙከራ ሂደት ላይ ያለ እንኳን ያ ለሌላ ሰዎችም ስለማናሳያቸው በዛ ጉዳይ ላይ ምንም አይነት ችግር አይፈጠርም። እንደነገርኩኝ ኮንታክት ስለሚሆኑ ደግሞ ምንም አይነት ሌላ አስቸጋሪ ነገር ተፈጥሮ ከሆነ እኛ ራሳችንን ስተት ራሳችንን ስለምናረም ይሄን ምልህ ፈጽሞ ስተት ሊፈጸም አይችልም አይባልም። ግን ደግሞ ስተት ቢፈጸም እንኳን ይሄ በጣም የጎላ ትልቅ ነው የምትለው ስተት አይፈጸምም። ይሄ ደግሞ የሞተር ሁኔታ ደግሞ እዚህ ጋር ከምትመለከተው ያላቸው ነገሮች በሙሉ ሜካኒካል ነገሩ ትልቁ ሜካኒካል ነገር የሞተሩ ነው ወይም ወሳኙ ነገሩ ሞተሩ ነው። ሶ ያን ለነሳሳት አንችልም። እሱ ላይ ምንም ችግር አይፈጠርም። በጣም ጥሩ። እንዴት ነው ልንቆጣጠር የምንችለው? የራሱ ኮንትሮለር አለው፣ አጥፊያም ማብሪያም አለው። ለደንበኞቻችን ደግሞ ብዙ ጊዜ ወጣቶች ወይ ወንዶች ብቻ አይደሉም፣ ሴቶች ደንበኞች፣ እናቶች ደንበኞች አሉ፣ ትልልቅ ሰዎች ደንበኞች አሉ። ስለዚህ እነዛ ደንበኞች ስላሉን እነሱ ደንበኞች ሊል ኦፕሬት ለማድረግ ለማንቀሳቀስ ለመጠቀም እንዲመቻቸው አድርገን ነው የሰራነውና ትልቅ ይሄ ሆነ ወይ አስቸጋሪ ሆነ ወይ በጣም ሶፊስቲኬትድ ይሄ ተወሳሰበ የምትላቸው ነገሮች የሉት። ግልጽና ቀላል የሆነ ኮንትሮለር የራሱ መቆጣጠር ማሽን አለው። እንግዲህ ይሄንን ያህል ስለ እቃዎቹ ካወራን የእቃው ድምር ውጤት ያው ዋጋ ነው የሚሆነውና ይሄንን ማሽን በምን ያህል ገንዘብ ነው ልናገኝ የምንችለው? በሙሉ በፉል ፓኬጅ ነው እኛም እንጠራው። ይሄኛው ብቻውን እንትን ይሄኛው ብቻውን እንትን አለለህ። ምክንያቱም ይሄኛው ያለዛኛው ጥቅም የለውም፣ ያኛው ያለዚህኛው ጥቅም ስለሌለው የፉል ፓኬጅ ነው ያለውና ከ280 ሺህ ብር ጀምሮ ነው። አሁን ይሄን ተመለከተው 280 ሺህ ብር ነው። ግን ደግሞ እንደነገርኩ ካስተማይዝ ሲደረግ ይሄን ፈልጋለሁ ይሄን ፈልጋለሁ ይሄ ነገሮች ይጨመሩልኝ ይሄ ነገሮች ይቀነሱልኝ የሚሉት ነገሮች ሲጨመሩባቸው ኮርኪንግ ፕሌስ አንጻር አሁን እዚህ ጋር ቀጣይ የዚሁ የራሱ ማሽን የምንመለከተው ማሽን አለና እሱ ማሽን ከዚህኛው ማሽን ጋር አንድ ላይ እንዲሆን እንፈልጋለን። አለም ደግሞ ሌሎች አሴምብሊ ላይን አንድ ላይ እንዲመጋገቡ ከሰው ከእጅ ንክኪ እንዲሆኑ እንፈልጋለን። ሌሎችም እንደዚሁ ተመሳሳይ ጥያቄዎች ከቀረቡ ገንዘቡ አብሮ ያደገ ይመጣል። ግን አሁን ላለው ሁኔታ ግን 280 ሺህ ብር ነው። 280 ሺህ ብር ግን የኦሞ ግብአታችንን እዚህ ጋር ቀላቀልን። ከዚያ ወጥተን ወዴት ነው የምንወስደው? ከዛ እናውጣና እዚህ ጋር የምትመለከተው ወንፊት ወይም ማጣሪያው ብለን የሰየምነው አለ። ማጣሪያ ነው ይሄ። እዚህ ማጣሪያ ጋር ይገባና በተገቢ ሁኔታ እየተጣራ ይወጣል። እዚህ ጋር የምትመለከተው ወንፊት ደንበኞቻችን በሚፈልጉት አሊያም ስታንዳርድ በሆነ ስኬል ነው የሚሰራው። ምናልባት ጭማሪ ካለው ወይም ደግሞ ሌሎቻው ማለት አጋጣሚዎች ሲያጋጥሙ ስለሚያውቁ ነው። አሁን ለምሳሌ ወደ ምስራቁ የሀገራችን ክፍል አሁን ለምሳሌ ወደ ነጅጅጋ ወደ ነምናምን አካባቢ ጋር ስትሄድ የሚፈልጓቸው የኦሞስ አይነቱ አለ። ሌሎች ቦታዎች ደግሞ እንደዛው ልዩነት ይኖራቸዋልና እሱ ምናልባት ተለያይቶ ከሆነ ይሄኛውን መለያየት እንችላለን። የሚቀየር ነገር ነው። ብቻ ግን ይሄ ማጣሪያችንና ከዛ ጋር ሚክስ አድርገን ያወጣ ነው። ሚክስ ስናደርገው ምናልባት ሊያያዙ ስለሚችሉ የተያያዙትን ነገሮች እዚህ ውስጥ አስገብተን በዚህ አጣርተን
የደቀቀውን እንዲወጣ እናረጋለን። የቀረው ደግሞ ድጋሚ ገብቶ ተሰርቶ ወጥቶ ድጋሚ ደግሞ እንዲሆን ይሆናል ማለት ነው። ታዲያ ይሄንን ካለን አሁን እዚህ ጋር ቀላቀለን እዚህ ጋር አጣራን ቀጥሎ ወደ ማሸግ ነው ወደ ማሸግ ፕሮሰስ ነው። እሺ ይሄንን እዛ ከማሸጉ ላይ ከመድረሳችን በፊት የዚ የሞተር አቅም የማሽኑን ባህሪ እነዚህ ነገራት እስኪ ብታብራራልን። ለማስረዳት ያህል አሁን ቀድም የሞተሩን ቀድም እንደነገርኩ ነው ሞተሮቻቸው አንድ አይነት ሞተሮች አሩ ይለያያሉ ማለት ከሚጠቀሙት የጉልበት አንጻር ነው የሚከደው። ለዚህ የምትጠቀመው ጉልበትና ለመቀላቀል የምትጠቀመው ጉልበት አንድ አይነት አይደለም። እና ደግሞ ከመብራት አጠቃቀም አንጻርም ደግሞ ማሰብ ስለሚጠበቅብን እዛ ጋር አሁን ለምሳሌ ከባድ የሆነ ቮልት የሚጠቀም ተርባይነር ወይም ማን ማንቀሳቀሻ ይሄ ሞተር እንጠቀማለን ከተባለ ያን ሞተር እዚህ ጋር መቅጠም ይችላል። ያኛው ተለቅስ ለሚል እዚህ መቅጠም ይችላል። በት ግን ዌስት ኦፍ ኢነርጂ ነው ይሄ ኤሌክትሪክ ሲቲን ማባከን ከሚባል አንጻር ነው የሚታየው ሰው። ስለዚህ ለዚህኛው አነስ የሚል ከሆነ የሚያስፈልገው ለዚህኛው ከሁኔታው ከስራዎቹ ጋር ከምኑ ጋር አብሮት ሊሄድ የሚችልውን ሞተር ነው እንዲጠቀም የምናደርገው ማለት ነው። ሌላስ ታዲያ ስለዚህ ስለ ማጣሪያ ማሽን ወይ ደግሞ ስለ ወንፊቱ ምን መትነግረን ነገር አለ? ሌላው ቀደም እንደነገርኩ ነው ከዛኛው ከሚክሰሩ ማሽን ጋር ይሄኛው ማሽን አንድ ላይ እንዲሆን እንፈልጋለን። ቦታ የለንም አንድ ቦታ ላይ ያለችን እዛች ቦታ ላይ ይሄን ሁለት ማሽን እንዴት አድርጌ ያስቀምጪ እኔ ምን ቦታ ላይ እንቀሳቀሳለሁ ጥሬ ቀይን ምን ቦታ ላይ ያስቀምጣለሁ ያመረጥኩትን ምርት አሽጌ ደግሞ እሱንስ እስኪሸጥ ድረስ ምን ላይ ያስቀምጣለሁ ቦታ ያንሰኛል የሚሉ ጥያቄዎች ብዙ ጊዜ ይነሳሉ። እንደዛ አይነት ጥያቄዎች ካሉ ቦታ የቦታ ችግር ያለባቸው ሰዎች ከሆኑ ሁለቱ አንድ ላይ የሚሆኑበትን እንዲሁም ሌሎች ሜቶዶችን እንደቀደም እንደነገርኩ አሴምብሊ ላይ ነው እንዴት አድርገን ከዛ ወደዚህ መምጣት እንደሚችል የራሳችንን መንገድ አብረን ከደንበኞቻችን ጋር አውርተን የሚሰሩበትን ቦታ በፎቶም አሊያም ቅርብ ከሆነ ሄደን ማየት የምንችል ከሆነ ቅርብን ሄደን አይተንም ሁኔታዎችን እናመቻችላችኋለን ማለት ነው። ያው የተሻለና ሌላ ምናደርግላችሁ ምልህ ነገር ያንን ነው። ከዛን ውጪ ፓኬጂንጉ ቀጣዩ ማለትም ምክንያቱም ብራንዲንግ ስለሆነ አንድ የምግብ አብሳይ ኪችን ውስጥ ያበሰለውን የሚጣፍጥ ምግብ አውጥቶ ለማህበረሰቡ ወይም አውጥቶ ለተገልጋይ ካልመገበው የፈለገ ቢጣፍጥ ለውጥ አይኖርም ከኪችን አይወጣም በቃ ምንም ጥቅም የለውም። እና ልክ እንደዛ ነው አሁን እኛም ደንበኞቻችን አመረቱት በጣም ቆንጆ ኦሞን ያመረቱት ጥሩ ነው ሽታው በጣም ደስ ይላል በብዛት በሚፈልግ አማውንት ልክ አምርተውታል ከኮስት አንጻርም ደግሞ ለሻለ ዋጋ ነው ይሄኛው ግን ገበያ ጋር ካልወጣም ጥቅማል ምንም ጥቅም የለውም። ሶ ወደ ገበያ ሲያወጡት ደግሞ ሁለት አይነት መንገዶች ይኖራቸዋል ሁለት አይነት ፓኬጂንግ አላቸው። ሁለት አይነት ፓኬጂንግ አላቸው ማሽኖቹ ላሳየ ሞክራለሁ ከውጭ የሚመጡ ማሽኖች ናቸው። አሁን እነሱም ላይ እየሰራንባቸው ነው እንዴት ወደ ሀገራችን መቀየር እንደምንችል ማለትም የዶላር ወጪውን እንዴት አድርገን ማስቀረት እንደምንችል እየሰራንበት ነው ስንደርስበት እናሳውቅ ይሆናል። ግን አሁን ከረንትሊ ላይ ብቻ የሚመጡት ከውጭ የሚመጡ ማሽኖች ናቸው። አንደኛው በላስቲክ ይታሸጋል ሌላኛው ደግሞ በካርቶን እንዲታሸግ ይደረጋል ማለት ነው። በካርቶኑንም ይሁን የላስቲኩን ፕሮሰስ ግን እኛን ጨርስላችኋል ራሳቸው ከፈለጉ በራሳቸው መንገድ መጨረስ ይችላሉ። በት ግን አይ ይሄኛው ላይ ገና ቢዝነሱ ላይ አዲስ እየገባው ያለ ሰው ነኝ ብዙም የኔ ያል ኮንታክት የለኝም ስለ ሁኔታዎቹ አላቅም ሶ እናንተ ሰዎችን አናገናኙኝ የሚሉን ከሆነ ከአንድም ሁለት ሶስት አራት ሰዎችን እናገናኛቸዋለን ማለት ከኛ ድርጅት ውጪ ሆኑ ግን አብረናቸው ሌላ ስራ እንደዚህ የምንሰራቸው ሰዎች ማለት ናቸው። ስለዚህ እነሱ ጋር ሄደው አወዳድረው የተሻለ ዋጋ አገኘንበት የሚሉት ጋር ማስደረግ ይችላሉ ማለት ነው። ሆም የሚባል ሳሙና ከሆነ የተፈለገው ህትመቱንም ምኑንም በእኛ በኩል እንዲያልቅላቸው እናደርጋለን። እንግዲህ እነዚህን ሁለቱን ማሽኖች አሳይተናል። እዚህ ጋር ሚክስ አድርገን እዚህ ጋር አጣራን ወይ ደግሞ ተጣራና ደቃቁና ኮረቱ ተለያየ። ከዚህ ሲወጣ ወደ ማሸግ ነው የምንወስደው። ነገር ግን እስኪ ከማሸጋችን በፊት ይሄ ግብአት እዚህ ጋር ገብቶ ይሄ ኦሞ እውነትም ጤናማ ትክክለኛ ጥሩ ኦሞ ነው የሚለውን ነገር ብንፈትሽ ይቻላል? ይቻላል። እንደነገርኩ ይሄ ሳምፕል የተሰራ አይደለም ለደንበኛ የተሰራ መቀላቀያ ኦሞ ማሽን ነውና ራሱ ደንበኛችን ይሄን ማሽን እንዴት አድርጎ መጠቀም እንደሚችል ስናሰለጥነው የሰራው ኦሞ አለ እዚህ ውስጥና እሱን ኦሞ ያው እዚህ ሞሃም ስላለ ስላዘጋጀን በዛ ኦሞ መለካትም ማየትም መሞከርም እንችላለን። የምታየው ነው ይሄ ነው እና በመታየው መልኩ ነው። ዋው አሁን ያው መቼም የሽታውን ጉዳይ ለተመልካቾቻችን ማሳየት አንችልም እንጂ ሽታውንም ብናሳያቸው ደስ ይለነበርና በምትመለከተው መልኩ ነው የሽታውን ሁኔታም ሌሎችንም ደግሞ የሚጨመሩ ግብአቶች ስለሆኑ እነሱንም ጨምረን ወደሚፈልገው
ኦሞ መምጣት እንችላለን ማለት ነው። እንግዲህ ወንድማችን እነዚህ ማሽነሪዎች አሳይተናል። እነዚህ ማሽኖች ምን እንደሚሰሩ አውቀናል፣ ዋጋውንም አውቀናል። ነገር ግን ኦሞ በባህሪው መታሸግ አለበትና ከዚህ ከተለን ደግሞ ምንድነው መታሰያ? እስኪ ወደ ማሽጊያው ነው የምንሄደው። ማሽጊያ ማሽኑ ምን ይመስላል የሚለውን እንደነገርኩ አሁን ማሽኑ የሀገር ውስጥ ማሽን አይደለም። ኦኬ። ማሽኑን ገና እየሰራንበት ነው ሀገር ውስጥ ለማምረት። ግን አሁን ላይ ከረንትሊ ከውጪ የምናስመጣቸው ማሽኖች ናቸው ያሉት። ይሄ እዚህ ጋር ፊት ለፊት የምትመለከቱት እዚህ ጋር የምትመለከተው የማሽጊያ ማሽናችን ነው። እየመጣ ነው ወደዚህ ጋር እየነገርኩ ነበር። የሀገር ውስጥ አይደለም ከውጭ የሚመጣ ማሽን ነው። በበቂ ሁኔታ እኛ ጋር አለ ማሽኑ። ደንበኞቻችን ከዛኛው ፓኬጅ ጋር አንድ ላይ አይደለም፣ ለብቻው ነው ሽያጩም ለብቻው ነው። እንደነገርኩ ከውጭ የሚመጣ ስለሆነ ሀገር ውስጥ ምናመርተው ስላልሆነ ማለት ነው። እና ይሄኛው ነው ማሽጊያ ማሽኑ። እንደምትመለከቱት ደግሞ ላስቲኩ ለሙጥ ላስቲክ ነው። ይሄኛው ለሙጥ ስለሆነ ነው ገና ብራንዲንግ ስላልገባለት ነው። ብራንዲንግ ሲገባለት እዚህ ጋር በምትመለከቱት መልኩ የራሱ የሰውየውን የስሙንም ይሁን የሚፈልገው ስምንም ይሁን ለዲስክሪፕሽኖቹ እዚህ ጋር ምርቱ ላይ መግባት ያለባቸው መረጃዎች በሙሉ አስገብተን አስተታተሙ ይመጣና ከዛ በምትመለከቱት መልኩ ደግሞ እዚህ ጋር ይታሸጋል ኦሞ ማለት ነው። ይሄን ይመስላል የማሽጊያ ማሽናችን። ማሽጉ ላይ ማንቸገር ማለት ነው። ነገር ግን እኚህ ማሽኖች ያው ከውጪ ነው የሚገቡትና እናንተ ጋር እንዴት ነው ለመቀየር አልተዘጋጃችሁ? ሞሪ ሞከራችሁ ታይኖርም? ትንሽ የተሳሰቡ ነገሮች አሉት። የሚያስፈልጉ ትንሽ ማወቅ ያለብን ነገሮች አሉ። እና ደግሞ የሚያስፈልጉ ንቃዎችም ጭምር ስቲል አሉ። ለዛ ነው እንጂ አሁን ላይ በመከራ ሂደት ላይ ነው ያለው። አሁን ይሄ የምትመለከቱት ሾሩማችን ማሽኖችን ብቻ ማምረቻ ሾሩማችን ነው። ግን ከዚህም እጪ ደግሞ ሌሎች ሌላ ሾሩም አለን። እዛ ሾሩም ላይ ደግሞ ቴስት እናደርግበት ማሽኖችን ምን ሞክርበት አዳዲስ ማሽኖችን ምን ሞክርበት እና ደግሞ ዲዛይን ምን ሰራበትና ዲዛይን ጥናት የምናምን እናደርግበት ነው። እዛ ሩም ላይ ኦሬዲ የሞከር ነው በሂደት ላይ ነው ያለው። ግን በዚህ ጊዜ ምልህ አይደለም። እንደነገርኩ ግን ደምኞቻችን ከኛ ጋር ኢንኮንታክት ስለሆኑ የሚሆኑት ልክኛ ውጤቱ ጥሩ ውጤት እንደምናገኝ ተስፋ እናደርጋለን። ጥሩ ውጤት ባገኘን ሰዓት ላይ ለደምበኞቻችን እናሳውቃቸዋለን ማለት ነው። እነዚህ ማሽኖች የማሽጊያ ማሽኖች ናቸውና የዋጋቸው ሁኔታ እንዴት ነው? ከዛ ጋር ወይስ ደግሞ ለብቻ? ጥሩ ጥያቄ ነው የጠየቀው። በነገራችን ላይ ይሄ የምትመለከቱት ማሽን ለአንድ ብቻ ወይም ሳንድ ብቻ ስራ አይደለም ያለው፣ ወይም ኦሞ ብቻ አይደለም የሚያሽገው። ሌሎች የባልትና ምርቶችም ይሁን ሌሎች የተለያዩ ነገሮች ያሽጋል። ነገር ግን ይሄኛው ማሽን ለትልልቅ ቢዝነሶች ነው። በዚህኛው ደንበኞቻችን በዚህኛው ግዴታ ይሄኛው ብቻ ነው ማድረግ ያለብን፣ በዚህ ብቻ ነው ማሽግ ያለብን የሚል ሳቢ ውስጥ እንዳይገቡ ነው። ምናልባት የሚያቋቸው ከሆነ እንደነ ዛሃራውን በካርቶን ቀድም እየተቀስኩት እንደነበረው በካርቶንም አለ፣ ሌሎች ደግሞ እንደአሁን ይሄ ኦኤምኦ አለ አይደል ኦሞ፣ እንደ እሱም አይነት አስተሻሸግን ደግሞ ካስፈለገ የራሳቸውን ብራንዲንግ ስም አሳተመንላቸው እንዲያሽጉ ማድረግም እንችላለን። ይሄኛው በጣም በትልቅ ቢዝነስ ለሚንቀሳቀሱ ሰዎች የሚሆን ነው። በዋጋ ደረጃ 300 ሺህ ብር ነው ይሄኛው ማሽን ማለት ነው። ግን እንዳልኩ አቅም የለንም የሚሉ ሰዎች ግዴታ ይሄን ማድረግ እንዳለባቸው እንዲሰማቸው አንፈልግም። ይሄ ግዴታ አይደለም፣ በሌሎች መንገዶችም ማሽግ ይቻላል ማለት ነው። እንግዲህ ስለ ኦሞ ጥሩ ማብራሪያ ነበርና ምናልባት ከዚህ በተጨማሪ መግለጽ የምትፈልገው ነገር ካለ ገልጸህልን አድራሻችሁንም ነግረህን ብናበቃ። እሺ፣ ለማለት ያህል ተጨማሪ የምለው ነገር ካስፈለገ ከነዚህ አሁን ካሳየናቸው ማሽኖች ውጭ ሌሎች የተለያዩ ነገሮች አሉ። ደንበኞቻችን እኛ ጋር ይምጡ ነው። ግዴታ ማሽን መግዛት የማይጠበቅባቸውም ኢቭን ሌላ ከማሽን ውጭም ሌሎች ቢዝነስም ላይ ሆነው እንድናማክራቸው የሚፈልጉበት ወይም ደግሞ መንገዶችን እንድናቀናላቸው የሚፈልጉበት አይነት ነገር ሁኔታ ካለ ደንበኞቻችን እኛ ጋር መምጣት ይችላሉ። አድራሻችን ሳሪስ ነጋ ቦንገር ከፍ ብሎ ያለው ህንፃ የንብና ቡና ባንክ ያለበት ህንፃ ሁለተኛ ፎቅ ከ210 እስከ 214 ያሉት ቢሮዎች የኛ ቢሮዎች ናቸው። እዛ የምናማክርበትን ቢሮችን የምዝገባ ቢሮችን እንዲሁም ደግሞ እንደ ሾሩም የምርቶቻችንን የምናሳይበት ከሰራተኞች ልጆቻችን ተምረው የሰለጠኑ ልጆቻችን የሰለጠኑባቸው ምርቶች ያለባት ቦታ ነውና እንደነገርኩ ሳሪስ ነጋ ቦንገር ሆቴል ከፍ ብሎ ያለው ህንፃ ላይ ሁለተኛ ፎቅ ላይ ንብ ባንክና ቡና ባንክ ያለበት ህንፃ ሁለተኛ ፎቅ ላይ መጥተው ከ210 እስከ 214 ቢሮ መጥተው እኛን ማናገር ይችላሉ። እናመሰግናለን።
እንግዲህ ይሄንን ማሽን በመጠቀም እስከ 1500 ኪሎ ግራም ያህል ኦሞን በቀን የማምረት አቅሙ አላችሁ ማለት ነው። ይሄንን ቢዝነስም ለመጀመር በድርጅት የተመቻቹ አማራጮችም በጣም ጥሩ የሚባሉ ናቸው። ያ ማለት የኮላተራል የማሳያጃው ጉዳይ ማለት ነው። እየጠቀስንም ነበር ከዚህ በፊትም ይሄንን አማራጭ ተጠቅማችሁ ይሄንን ስራ ጀምሩ የምንል መሆኑን ከወዲሁ እነግራችኋለን። ለቤታችን አዲስ ሆናችሁ ላይክ ሼር ሰብስክራይብ በማድረግ ወነተኛ መረጃን ከቦታው ሆኖ የሚያቀርብላችሁ የገበያ ሚዲያ ቤተሰብ እንድትሆኑ እንጋብዛለን። እናመሰግናለን።